ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች በእያላችሁበት ሰላም ብያለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ ፕሬዘንቴሽን ሪሰርች ፕሬዘንቴሽን ሊሆን ይችላል፣ ፕሮፖዛል ፕሬዘንቴሽን ሊሆን ይችላል። እነዚህን በመናገርበት ጊዜ ማለት በጣም ቫልዩ ሊያሰጡን የሚችሉና ቫልዩ ልናጣባቸው የምንችላቸው ቅድመ ዝግጅቶች ወይም ፕሬዘንት በመናደርግበት ጊዜ ጥንቃቄ ማድረግ ያለብን ነገሮችን በትኩረት እንመለከታለን ማለት ነው። ያ ማለት ኤግዛምፕሎችን እያየን የሆነ ቪዲዮ አሳያችኋለሁ። ያንን ቪዲዮ እያየን ምን ማለት እንደሆነ ወይም ማድረግ ያለብንና ማድረግ የሌለብን በፕሬዘንቴሽን ጊዜ ማድረግ ያለብንና ማድረግ የሌለብንን ነገሮች እናያለን ማለት ነው። ስለዚህ በጣም ጠቃሚ የሆነ ቪዲዮ ስለሆነ በተለይ ተማሪዎች ፕሬዘንቴሽን ያው ትምህርት ከተማርን በኋላ ሪሰርቾች ይኖራሉ። ሪሰርች በምንሰራበት ጊዜ ሪሰርች ከሰራን ፕሬዘንቴሽን ይኖራል። ስለዚህ ይህንን ቪዲዮ ካያችሁ በኋላ እርግጠኛ ነኝ ጥሩ የሆነ ፕሬዘንተር ትሆናላችሁ ማለት ነው። ስለዚህ አንድ ባንድ እንመልከት። መጀመሪያ ባድ ኤግዛምፕልስ የሚባሉት ወይም መጥፎ ምሳሌዎች ፕሬዘንት በምናደርግበት ጊዜ ማድረግ የሌለብን ነገሮችን እንመለከታለን። እስኪ አሁን ይህን ቪዲዮ እያየን ከዛ በዛው እያብራራሁላችሁ እሄዳለሁ ማለት ነው። እስኪ ይህን ፕሬዘንተር እንመልከተው። እሺ ይህን ፕሬዘንተር ተመልከቱት። እሺ አሁን ፓውዝ አድርጌዋለሁ። ምንድነው እዚህ ጋር የዚህ ፕሬዘንተር ስህተት ምንድነው? don't carry a lot of items when you want to present በምናደርግ ጊዜ ኮተት ሰብስበን በእጃችን ይዘን መምጣት የለብንም ማለት ነው። ስለዚህ አስፈላጊ የሆኑትን ብቻ ነው ይዘን መምጣት ያለብን። ስለዚህ የመጀመሪያው ባድ ኤግዛምፕል ማለት ይሄ ነው። ያው እንደምትመለከቱት የኮተቶቹ ሌላው ሁለተኛው don't wear informal clothes። እንደዚህ አይነት አለባበሶች ቁምጣ ከዛ ከላይ ሹራብ ቲሸርት ነገር ልክ ስፖርት ለመሄድ የተዘጋጀ አይነት አለባበስ ነው የለበሰውና ይሄ ትልቅ ስህተት ነው ማለት ነው። ሁለተኛው ይሄ ነው። ያው ስህተት ነው ማለት ነው ይሄ። ሶስተኛውን እንመልከት። ሶስተኛ ስህተት ወይም ሶስተኛ ባድ ፕሬዘንቴሽን ይሄን ተመልከቱ። don't read from the screen። ስክሪኑ ላይ ፊት ለፊት ሆነን ከኋላ ኦዲየንስ አለ፣ ፊት ለፊት ሆነን ስክሪኑን እያነበብን ብቻ ፕሬዘንት ማድረግ የለብንም ማለት ነው። እሺ አራተኛውን እንመልከት። ይሄ ደግሞ don't stand with your back to the audience። ኦዲየንሳችን ፊት ለፊት እያየን ከኦዲየንሳችን ጋር የአይን ኮንታክት ወይም የእይታ ኮንታክት እያደረግን ነው ፕሬዘንት ማድረግ የሚኖርብን እንጂ በዚህ አይነት መልኩ ጀርባችንን ሰጥተን መቆም የለብንም ማለት ነው። ይሄ አራተኛው የፕሬዘንቴሽን ስህተት ነው። አምስተኛውን እንመልከት። አምስተኛው ስህተት ምንድነው? don't present a paragraph, keep slides short and clear። ሾርት እና ክሊር የሆነ ፕሬዘንት ፓወርፖይንት ማዘጋጀት ይኖርብናል ማለት ነው። ስለዚህ እንደዚህ እንዳለ ከወርድ ዶክመንታችን ላይ አመተን እንደዚህ ፔስት አድርገን ያንን ፕሬዘንት ማድረግ ተገቢ አይደለም ማለት ነው። ይሄ ቫልዩ ወይም ዋጋ ያሳጣናል ማለት ነው። ስድስተኛውን እንመልከት። ስድስተኛው ስልክ ተደወለለት። ስልክ ሲደወልለት ምንድነው ያደረገው? አንስቶ ደውልላችኋለሁ፣ መልሼ ደውልላችኋለሁ ምናምን ብሎ ነው ያናገረው። ስለዚህ ምንድነው ማድረግ ያለብን? don't answer your phone, keep it on silent። ስልካችንን ፕሬዘንቴሽን በምንቀርብበት ጊዜ መጀመሪያ ስልካችንን ሳይለንት አድርገን የትኛውም ስልክ ቢደወል ምላሽ መስጠት አያስፈልግም ማለት ነው። እነዚህ 6 ምንድነው ያየናቸው? እነዚህ ባድ ኤግዛምፕልስ ኦፍ ፕሬዘንቴሽን ላይ የምንሰራቸው ትልልቅ ስህተቶች ስለሆኑ ከነዚህ ራሳችንን መጠበቅ ይኖርብናል።
ሌላው ጉድ ኤግዛምፕልስ እንመልከት። እሺ ሰባተኛ አለን እዚህ ጋር ከዚህ በፊት don't speak with a monotone voice ሰባተኛው ባድ ኤግዛምፕል ማለት ነው። ማለት በተመሳሳይ የሆነ ድምጽ ሞኖቶን የምንለው ምንም አይነት ድምጻችን ከፍ ዝቅ ምናምን እያለ ሰዎችን የመሳብ ባህሪ ሊኖረው ይገባል እንጂ በቀጥታ እንደዚህ ልክ እንደዚህ ማንበብ አይኖርብንም ማለት ነው። ስምንተኛው አለ። ስምንተኛው don't fold your arms be aware of your body language እጃችንን አጣጥፈን ብቻ መቆም አስፈላጊ አይደለም ማለት ነው። ስለዚህ ምን ማድረግ አለብን? ቦዲ ላንጉዌጆችን መጠቀም ይኖርብናል። እጃችንን እያንቀሳቀስን ምናምን ማቅረብ ይኖርብናል ማለት ነው። ስለዚህ መጀመሪያ ላይ 6 ያልኳችሁ በስተት ስለሆነ አሁን 8 በሚለው ታስተካክሉታላችሁ ማለት ነው። እሺ ዘጠነኛው ኤግዛምፕል ያው እንዳያችሁት ዘጠነኛው ኤግዛምፕል don't read directly from your notes keep your eye contact with your audience በቀጥታ ማንበብ አይኖርብንም። ወረቀታችንን በቀጥታ ማንበብ አይኖርብንም። ከዛ ይልቅ ምንድነው ማድረግ ያለብን? ከፕሬዘንት ከምናደርግላቸው ኦዲየንሶች ጋር ሪአክት የአይን እይታ ያስፈልጋል ማለት ነው። እሺ እንግዲህ ያው 8 ያልኳቸው አሁንም በስተት ነው እና 9 ፖይንቶች ናቸው። 9ን ካየን በኋላ ጉድ ኤግዛምፕልስ ኦፍ ፕሬዘንቴሽን ወይም ጉድ የሆኑት ወይም ጥሩ የሆኑት የፕሬዘንቴሽን ስታይሎችን እንመለከታለን ማለት ነው። ኤግዛምፕልስ ኦፍ ጉድ ፕሬዘንቴሽን ነምበር 1 ይሄ አንደኛው ነው። አያችሁት? አሁን እዚህ ጋር በጣም ሽክ ብሎ የሰዎችን እይታ በሚስብ መልኩ ፎርማል የሆነ ልብስ ለብሶ ነው የመጣው። ስለዚህ የመጀመሪያ ላይ ድሬስ ፎርማል ኤንድ ቢ ፕሮፌሽናል ፎርማል የሆነ አለባበስ ሱፍ ወይም ሸሚዝ በሱፍ በጨርቅ ሱሪ መልበስ ይኖርብናል ማለት ነው። ስለዚህ ይሄ የመጀመሪያው የጉድ ፕሬዘንቴሽን የመጀመሪያው ክራይቴሪያ ነው ማለት ነው። ስለዚህ ያው በማየት ብቻ መረዳት እንችላለን ከዚህ ልጅ ጋር ማለት ነው። ሌላው ሁለተኛውን እንመልከት። ሁለተኛው give handouts to your audience በተቻለ መጠን ሃንዳውት ያዘጋጃችሁት ሃንዳውት ካለ ለተመልካቾች ለተወሰኑ ተመልካቾች በመመጠን መስጠት ብትሰጡ በጣም የተመረጠ ይሆናል ማለት ነው። ሶስተኛው ምንድነው? use clear text and diagrams for slides አሁን እዚህ ጋር ስትመለከቱ ስላይዶችን የሰራው ጥሩ በአትራክቲቭ በሆነ መልኩ ነው። ስለዚህ ክሊር የሆነ ቴክስቶችና ዲያግራሞችን በመጠቀም ብንሰራ ፓወርፖይንታችንን ብናዘጋጅ ሞር ቫልዩ ወይም ዋጋ ያሰጠናል ማለት ነው። በተቻለ መጠን ፒክቸራል የሆነ ወይም በፊገር መልኩ እየገለጽን ብናቀርብ በጣም የተመረጠ ስላይድ ይሆናል። የሰዎችንም አቴንሽን መሳብ እንችላለን ማለት ነው። ከዛ ወደ አራተኛው እንሄዳለን። አራተኛውን እስኪ ተመልከቱ። አራተኛው ስትመለከቱ ደግሞ have good energy and smile to your audience ምንድነው ማድረግ ያለብን? መደካከም ሳይሆን ነቃ ብለን ጥሩ ሰዎችን የሚስብ አይነት ፈገግታ ቢኖረን በጣም ይመረጣል ማለት ነው። ስለዚህ ሪላክስ አድርገን የሰዎችን ፈገግታ በሚስብ መልኩ ኢነርጄቲክ ሆነን መቅረብ ይኖርብናል ማለት ነው። ሌላው ምንድነው? የመጨረሻ ሳይሆን አምስተኛው ኪፕ ጉድ ቦዲ ላንጉዌጅ ቦዲ ላንጉዌጅ በጣም ወሳኝነት አለው። ስለዚህ የሰውነታችንን ወይም የሰውነት አካሎቻችንን በመጠቀም ቦዲ ላንጉዌጅ በመጠቀም
ሰዎችን አትራክት ማድረግ ይኖርብናል ማለት ነው። ስለዚህ የእጅ እንቅስቃሴ ስናስረዳ የእጅ እንቅስቃሴ ነው አንዱ ቦዲ ላንጉዌጅ። ስለዚህ እንደዚህ አይነት ነገሮችን በማድረግ ሰዎችን አትራክት ማድረግ እንችላለን ማለት ነው። ስለዚህ ውድና የተከበራችሁ የዩቲዩብ ቻናሌ ተከታታዮች ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስላል። እንደምትወዱት ተስፋ አደርጋለሁ። የሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ፣ የደወል ምልክቷን ተጫኑ። ሁሉም የሚለቃቸው ቪዲዮዎች በቀላሉ ወደ እናንተ ይደርሳሉ ማለት ነው። አመሰግናለሁ። ባይ ባይ።